እግዚአብሔር መንፈስ ያሳየኛል ያባስ ያባተስም ጮጮ ጮጮ ጮፍራ ማሳት ረማ ይዳ አሎ ያባተስም ማን ነው ጮጬ እ ጮጬ ጮጬ አው ሰለሞንስ ሰለሞን ሃሌሉያ አንድበል አንድበል ሁለት ሁለት ሶስት አራት አራት አምስት አምስት ስድስት ስድስት በመንፈሴ ስድስት ቤተሰብ ያለው አዎ ያ ልክ እ እኔ በሰብ እይ ስን ቁጥር ነው አራት ስንት ልጆች አሉ አራት ዘርጋ ከቤቴ ከቤቴ የሞት ቀንበር የሞት ቀንበር ተሰበረ ተሰበረ ከዛሬ ጀምሮ ከዛሬ ጀምሮ እኔና እኔና ባለቤቴ ባለቤቴ ልጆቼ ልጆቼ በከባድ ቅባት በከባድ ቅባት ተቀብተን ተቀብተን ጌታን ጌታን እናገለግላለን እናገለግላለን አሻም ቆይ ቆይ እጄን ዘርጋና አንቺ ትግስት በል አንቺ ትግስት አትሞችም አትሞችም በህይወት ትኖር ያለሽ በህይወት ትኖር ያለሽ ትግስት ማናት ኢደናብ ኢደናብ ሰብ የሚያስረሳ መንፈስ መጣ ዘርጋ ዘርጋ ጅም አንቺ ደበበች በል አንቺ አፖ አትሞችም አትሞችም ወድሻለሁ በላት ወድሻለሁ ነው ደቡ ምንናት ደቡዬ ምንክናት ባለቤቴ ወሰ ተባነ እንደገና ክብር እንደገና እንደገና አይን እንደገና እንደገና ሞገስ እንደገና እንደገና ጥበብ እንደገና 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 ቶ ይኸውልህ ከዚህ በኋላ በልሲ ከዚህ በኋላ ችግር ችግር እንባ እንባ ከቤቴ ከቤቴ ተነቀለ ተነቀለ ይው አንተና እኔ ትውቅ የለንም የለም እንኳን ትውቅ ቀርቶ እንደዚህ ጨብጠኝ አታቅም አላቅም አዎ ቤት አግኝተኝ ይኸውልህ እግዚአብሔር አምላክ ايه كفاميلي የመጣውን ከርስ ካንተ ላይ ሲሰብረው ነው ማየው አሜን ሲሰበር ነው ማየው አሜን በመንፈሴ
ወደ እናንተ ቤተሰብ ውስጥ እግዚአብሔር መንፈስ ወሰደኝና አንድ የሚታመም ሰው ወደምስ በእ ወንድሜ ታክሉ ነው ታክሉ ከብሪ ደጋና ከብሪ ደጋና ደጋና አይለን ደጋና ደጋና ፖውስን ደጋና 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 ከብሪ ደጋና ደጋና ዘምር ዘምር አለ ይልበይ ተነሳ እሺ ሌላ በባለቤት ቤተሰብ ውስጥም የሚታመማው ለሰው አይ ትታመማለች ባለቤቱ ይትታመማለች አው ደብሴ ኦክ ደብሴ አባለቤቷ የሸዋ ሸዋ ነው አው ወይ ዘምር ዘምር አለ ይልበይ ተነሳ ዘምር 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 አለኝ ዘምር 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 አለኝ በልበል ተነዛ ዘናውናው ዘምር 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 አለኝ ዘምር ካንተ ቤት ውስጥ ሁለት ልጆች በነብይነት ጸጋ ተቀብተው ሲነሱ አያለሁ አሜን አንደኛው አንዱ ዓለም ታላቅ ልጅ አይተሙ ያንተ ልጅ ነው ሁለተኛ ህይወት ታናሽ የሱ ታናሽ ናት ሁለቱም በነብይነት ጸጋ ተቀብተው ይነሳ እንደገና ከበረ እንደገና እንደገና አይን እንደገና ሞገስ እንደገና እንደገና ቀባት እንደገና እንደገና እሺ ሁለት ልጆች ደግሞ አይምሯቸው የተባረከ ባለሀብት የሚሆኑ ሁለት ልጆች ከቤት ሲነሱ አያለሁ አሜን ሶፊያና ሜሮን አሜን ልጆች ናቸው ልጆች ለጌታ ለልታችሁ ጨባርኩልኝ ወይ ክብር ማለታችሁ ቀን ይናፈቀኛል ቀጥላችሁ ምሽት ይሮበኛል የህይወት መመሪያ ጽኑ መሰረቴ ትለዋለሽ ነፍሴ ቃሌ ስስራት አለዳግኝቸው እሺ ላንተ እኔ እዚህ ጋር ስጸልይልህ በባለቤት ላይ በተክሉ ላይ ኤፒሴ ላይ የሸዋ ላይ ፈውስ ያልፋል አሜን ከልጆች ላይ መርገም ይሰበራል አሜን የሚገርም ነው የእግዚአብሔር መልአክ ወደ ቤት ገብተው ቤት ውስጥ ያለውን ቆሻሻ እየጠረጉ ሲያወጡ አያለሁ አሜን በጌታ በኢየሱስ ክርስቶስ ስም ይኸው አሜን ሰጥ